ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ብሬክስ እንደምላለሁ እንደሜ እግዚአብሔር ይመስገን ሰላም ነኝ። እኔ የፓስፖርት ስሜ በጎሳ አበበ ያለው ባላለው ወንድሜ ብሬክስ በተቻለ ሀቅም እንደምንም ብለ ለሪያድ ኤምባሲ ይሄን መልእክቴን ልታደርስልኝ ስል በትህትና ጠይቃለሁ። ወንድሜ እኔ ከመጣሁ 6 አመት ከ6 ወር ሆኖኛል። የመጣሁት በ2006 ዓመተ ምህረት ነው እና ከመጣሁ ቀን ጀምሮ እስከ 5 አመት ድረስ ደሞዝ ይከፈለኝ ነበር። ጥሩ ሁኔታ ላይ ይኖር ነበር። ከዛ ቦዲ ያለው ግን ለመሄድ ስለጠይቃቸው እሺ እሺ ይያሉ የፎርጅድ ወረቀት ያጻፉ ይሄ ትኬትሽ ነው ይያሉ አመተው ይሰጡኛል። ያንን ደሞ ወረቀት ይሰጡኝና 2 ቀን 3 ቀን ከኔ ጋር ያስቀምጡትና መጨረሻ ጊዜ ግን አምጪው ይሉና ዙሮ ይወስዱታል። ፓስፖርቴን ሁለመኔ ያስረክቡኝና ልትበሪ ነው ልትሄጂ ነው በቃ ተሰናጂ ቤቱን አስጅልኝ ምናምን በቃ የሆነ ምትናገሪ ነገር ሁሉ በጣም ይጣሉኛል። ቤተሰብ እንዳለ በሙሉ ይጣላኛል። እና ይሄን መልእክቴን በቃ ለሪያድ ኤምባሲ ስደውል ለማይነሳልኝ ኤምባሲ እኮ የሚቀጠረው እኮ ስደተኞች ስንቸገር እንዲደርሱልን ከፈጣሪ በታች እኮ ኤምባሲ ነው የሚደርሰው። ስለዚህ ይሄ ድምጼ ለሪያድ ኤምባሲ እንዲሰማ እንድታደርስልኝ ስል በልዑል እግዚአብሔር ስም ጠይቃለሁ። እና ሊሰዱኝ አልቻሉም። ያልሰጡኝ ደሞዝ ደግሞ ያንድ አመት ከ6 ወር ደሞዝ አልሰጡኝም። ትናንትና ምንም በቃ ያለ ምንም ሰበብ ከመሬት ተነስተ በቃ አልሰድሽም አለችኝ። ቢሮ ሰጅኝም ስላትም በቃ ምትናገሩ ቃላቶች በሙሉ ስለራሷ እንጂ ስለኔ እንደምንም አልቆጠረችኝም። እንደምሳሌ ስነግርህ በባለፈውም ነግሬያለሁ። የሆነች ኢንዶኔዥያ ዜጋ ነበረች። ለ23 አመት ነው ያሰሯት። መጨረሻ ጊዜ በኤምባሲ ነው እንጂ ወጣች። የ23 ደሞዝ ራሱ ሳይከፈላት ማለት ነው በነጻ እንደ ማለት ነው ስትገዛ የነበረና እኔ እንኳን እግዚአብሔር ይመስገን የ5 አመት ልክ የነበረ ግን በአሁን ደረጃ ግን ልሄድ ስላቸው አይሰዱኝም። ሁሌም ቀጠሮ ነው። ለ29 በራሽ ነው ለ22 በቃ ሁለት ወራቶችን በሙሉ ይጠሯታልኝ እና እኔ ምን በቃ ምን እንደምፈልገው ነው ወደ ሀገር ቤት ነው የምፈልገው። ያለ ብርም እንኳን ላኩኝ ብያቸው ሊሰዱኝ አልቻሉም። እና እኔ ይሄ ቃሌ ለሪያድ ኤምባሲ እንዲደርስልኝ ስል በትህትና ጠይቃለሁ። እኔ ከዚህ እየተሰቃየሁ ነው ያለሁት። በእውነት እስር ቤት ማለት ነው ያለ እስር ቤት ማለት ነው። እግዚአብሔርን ስራ በጣም ይበዛል። እዛ ቤት ደግሞ እረፍት የለም። የምሳት የአራት ሰዓት እንቅልፍ ስተኛ ደግሞ ቀኑ ሙሉ ተኝተሽ ዋልሽ እያልሽ ነው መጥፎ የምትናገሩ። በቃ የማትነገረውን ቃላት ይሄ ብትናገረውን በሙሉ ሆዲፍጆው እንጂ እኔ በጣም እግዚአብሔርን ልብ ድካም ይዞኛል። ልብ ድካም እንዳያዘኝና እያዞረኝ ስወድቅ ታየኛለች። ግን ድራማና ፊልም የምሰራ ነው የሚመስላችሁ እንጂ እንደታመምኩና በሽተኛ እንደሆንኩ ራሱ አይገነዘቡልኝም። እና እኔ ከመሞቴ በፊት ወይም አንድም ነገር ሆኖ ነገ እኮ አንድ እቺ ሰራተኛ ሞተች ወይም እቺ ዜጋ ሞተች ሲባል ነፍስ ማን ብሎ ማለፉ ሳይሆን እኔ በህይወት ሳሉ መድረስ ነው የሚሻለው ብዬ መርጣለሁ። እንደኔ የመልካምነት ዋጋ ከፈጣሪ ነው እንጂ ከሰው አይደለም። ስለዚህ ሁላችንም ፈጣሪን ስንል መልካምነታችን በሰማይ መግቢያ እስከሆነ ድረስ